አሁን ተነስቶ ተነሳ በቃ ስዕሉን ያየ ምን ያደረገ እንደሆነ እየነገረን ነው። በነገራችን ላይ ልጆችን በተግባር ማስተማር እንችላለን። አብረናቸው እናሳልፍ። የተለያየ ተራቴና ቡዛብን በደንቦብስ ከዚህ ቀጥሎ አንድ ፕሮግራም አለን። በአንድ ትምህርት ቤት ተገኝተናል። ልጆች በተግባር ሲማሩ አይተናል። ቁጭ ብላችሁ ተከታተሉ። በጣም ጥሩ ጊዜ ነበር። እነዚህ ህፃናት የኪድስ ፈርስት አካዳሚ ተማሪዎች ናቸው። ከሶስት አመት ጀምሮ ያሉ ናቸው። ትምህርታቸው በተግባርና በጨዋታ የሚማሩ ልጆች በደስታ ልጆች ሳክተሞሉ ልጆች ኢትዮጵያ ጋራ ልጆች ጨዋታን በሉ ልጆች መጫወት አለባቸው። በመጫወት መማር አለባቸው ብለን እናምናለን። ምንድነው ልጆች አሁን ለምሳሌ የ3 አመት ልጅ የ4 አመት ልጅ የ5 አመት ልጅ ማወቅ ያለባቸው ነገር አለ። ማይልስቶኖች ፈረንጆች እንደሚሉት ልጆችንና ጨዋታን ነጣጥለን የምናየው ነገር አይደለም። በጨዋታ ልጆችን በርካታ ነገር እናስተምራለን። አንድ ቦታ ላይ ቁጭ ብሎ ልጆቹን መጻፍ አለባችሁ ጻፉ ማለት ትክክልም አይደለም። መጀመሪያ እጃቸው መጠንከር አለበት። መጻፍ የመቻል አሁን ለምሳሌ 3 አመት ልጆቹ ስናስጀምራቸው ላይኖች ናቸው። ብዙ እናተኩረው ላይን ትሬሲንግ ላይ ነው። አይ ላቭ ማይ ስኮር። ብዙ ጊዜ ልጆቻችንን የተለያዩ ጥያቄዎችን ስንጠይቃቸው ሊመልሱ ይችላሉ። ምናልባት የመለሱትን ነገር አይተውት ላያውቁ ይችላሉ። መገመትም ሊከብዳቸው ይችላል። ለምሳሌ እንቆቅልሽ ስንጠይቅ ጸጉሯን አበጥራ ገበያ የምትወጣ ስንላቸው ሱፍ ይሉናል። አንዳንዴ ሱፍ ምን አይነት እንደሆነ ላያውቁት ይችላሉ። መልሱን ብቻ በተደጋጋሚ ስለሰሙት ሊመልሱ ይችላሉ። እዚህ ግን እንደዚህ አይነት ችግር የለም። እንቆቅልሽ እንቆቅልሽ ጸጉሯን አበጥራ ገበያ የምትወጣ ማናት? እጁን አውጥቶ የሚመልስልኝ ጸጉሯን አበጥራ ገበያ የምትወጣ ማናት? ልጆች ሱፍ ሱፍ እንግዲህ የእህል ዘር ናት። ከዚህ ውስጥ ሱፍ የሚያወጣልኝ ማን ነው? ማን ነው ስምሽ? ማርያም። ሱፍ የታለች? በጣም ጎበዝ፣ አጨብጭቡላት። ታዲያ ሱፍ እዚህ ውስጥ አለች። ለምንድን ነው ጸጉሯን አበጥራ ገበያ የምትወጣው ያልነው? ሁላችሁም ልጆች እዩዋት። ሱፍ ጭንቅላቷ ላይ ምን ይታያችኋል? እስኪ እዩዋት፣ እስኪ እዩዋት። ጸጉር አላት አይደለ? እዩዋት እስኪ ሱፍን። ሱፍ አይቻለሁ። ልጆች በደስታ ልጆች ሳክተሞሉ ልጆች ኢትዮጵያ ጋራ ልጆች ጨዋታን በሉ ልጆች ኢትዮጵያ የጦቷ ጮራ እዚህ ድረስ መጣች ተረት ልታወራ I can read and write words. ልጆች በጣም በጣም ወዳለው ልጆች የልጆች ፓሽን አለ። በቃ ልጅ በጣም በጣም ወዳለው ቤትም ግቢም ውስጥም ልጅ ሳይ በቃ ልቤ ነው የሚስቀው። ደስ ይለኛል ከልጆች ጋር እየሄድን ያው ከኢትዮጵያስ ጋር በጣም ደስ ያለኝ ኢትዮጵያስ ስለመጣችልን ሁላችንም እንወዳታለንና ልጆቻችን ደግሞ በጣም ደስተኛ ናቸው ዛሬ። ስለዚህ አንቺ መምጣትሽ ደግሞ ለኛ እናመሰግናለን። የኪድስ ፈርስት አካዳሚ ተማሪዎች መልካም ስነ ምግባርን፣ ስርዓትን፣ አነጋገርን፣ የቃዎችን አደራደር ዘዴን በተመለከተ በተግባር ይማራሉ። ልጆቻችን የስራ ፍቅርን፣ ስራ መውደድን፣ ስራ ማክበርን ከልጅነታቸው ጀምሮ ልናስተምራቸው ይገባል። እነዚህ ህፃናት ታዲያ የዚህ ችግር የለባቸውም፣ እየተጫወቱ ይማራሉ። ልጆች እንደ እድሜያቸው ማወቅ የሚገባቸው ነገር አለ። ያንን የጊዜ ሂደት ጠብቀን እንዲያውቁ ማድረግ አለብን። መቸኩል መፍጠን አያዋጣንም። አሁን እኛ 3 አመት ልጆችን ነው የምንቀበለው። እስከ 5-6 አመት ልጆች እኛ ኪንደርጋርደናችን ውስጥ አሁን በፕሮሰስ ሲያልፉ፣ የ3 አመት ልጆች ሲመጡ መጫወት ነው መጫወት ነው። ሲጫወቱ ግን እያወቁ ነው የሚጫወቱት እና መጀመሪያ ሪኮግኒሽን ላይ ነው የምናተኩረው። ምንድነው ሪኮግኒሽን? አንድን ሲያዩት አንድ መሆኗን ማወቃቸው። ግን አንድን መሆኗን ብቻ ማወቃቸው ብቻ ሳይሆን አንድ ምን ማለት ነው የሚለውንም ያውቃሉ።
This is important. ስለዚህ አንድ እስከ 10 አሁን ለምሳሌ እንደ ምሳሌ ነው ማለት ሶስት አመት ልጆች አንድ እስከ 10ን በrecognition ካወቁ መቁጠር ከቻሉ አቺቭ አድርገናል ይበቃል። ግድ መጻፍ አያስፈልጋቸው አንድ አንድ ብለው ግን ያቋታል principle ማለት ነው። በጊዜ ሂደት ያወቁ ልጆች ትምርትን ይወዳሉ ብዙ ነገር ያውቁልናል። በkids first academy ልጆቻቸውን የሚያስተምሩ ወላጆች ልጆቻቸውን በቅርበት ይከታተላሉ። ከትምህርት ቤታቸው ጋር ጥሩ ግንኙነት አላቸው። ወላጆች ለኛ አሁን ለምሳሌ ለአጸደ ህፃናት ብቻ መተው ብቻ ሳይሆን ቤትም ማየት አለባቸው። ለምን እኔ ብዙ ጊዜ አሁን ማቆያ አይደለንም ብዬ ለማስረዳት ሞክራለሁ። ዝም ብለሽ ልጆችሽን ትጥያለሽ ትሄጃለሽ ግን ልጆቹ ምን እየሰሩ ነው እዛ ትምህርት ቤትስ? አብረው አዎ ትንሽ ጊዜ ስጧቸውና ትምህርት ቤትም እየሰሩ ያሉትን ልጆቻቸው እዩዋቸው ራሱ ያሳያል ያስታውቃል ለውጦቹ። ስለዚህ አዎ ወላጆች መቸኮል አያስፈልግም ለልጆቻቸው ይደርሳል። አዎ ለልጆቻቸው ባካችሁን ጊዜ ስጧቸው እና ለውጡ በጣም የሚገርም አይነት ለውጥ ነው። ልጆች በደስታ ልጆች ሳክተሙኑ ልጆች ዩቲዩብስ ጋራ ልጆች ዋታን በሉ ልጆች ምንም ትንሽ ቢሆኑም ከልጅነታቸው ጀምረው በራሳቸው ነገሮችን እንዲሰሩ እኛ መንገር ማስተማር ነው እንጂ የሚያደርጉት ነገር ትንሽ ድጋፍ አድርገን እንዲሰሩ በራሳቸው ነው ማስቻል ያለብን። ይሄን ማረጋችን እኛም ኖርን አልኖርም በተለያየ ጊዜ ራሳቸውን ችለው የራስነት እችላለሁ ስሜትን እንዲያዳብሩ እናስችላቸዋለን። ልጆች በደስታ ልጆች ሳክተሙኑ ልጆች ዩቲዩብስ ጋራ ልጆች ዋታን በሉ አንድ የጥራጥሬ ዘር ይታየኛል። ምንድነው ይሄ? ሽምብራ። አንድ ላይ ሁላችሁ መልሱ። ይሄ ምንድነው? ሽምብራ። በጣም ጎበዝ። ስሜ ሎዛ ታሙ ነው። 1 2 3 4 5 6 7 8 9 10 ቁጥሮቹን አቃቻለሁ። ልጆች አካባቢያቸው ላይ ያለውን ነገር መዳሰስ እንዲችሉ እየተነገራቸው ብቻ ሳይሆን እነሱ በራሳቸው እያዩ ሸካራ ስንል ሸካራ ብለን ብቻ መንገር ሳይሆን ራሳቸው ሸካራ ምንድነው ማስነካት ሃ ይሄ ነው ሸካራ። ከዛ በኋላ እነሱ ቤታቸውም ሲሄዱ ሸካራ ሲያገኙ ሸካራ ማማ ዳዲ ሸካራ ነው ይሄ ብለው ይነግሯቸዋል። ስለዚህ ማየት ብቻ በፒክቸር ማየት ብቻ በስዕል ምናምን ማየት ብቻ ሳይሆን ይሄ አልፈ ነው ራሳቸው በእጃቸው የነኩ ራሳቸው በተግባር ያረጉ የሚማሩበት ዘዴዎች ነው። አሻዋን እየነኩ ባሻዋ የብዙ አይነት ነገሮች መማር ይችላሉ። ውሃም እየተንቦጫረቁ በደንብ በውሃ ምንድነው መማር የሚችሉት? አይ ልብሳቸው እንዳይቆሽሽ እርጥብ እንዳይሆኑ እሱ አይሰራም። መጫወት አለባቸው። ይሄ እድሜያቸው ነው። እዚህ ያሉ ልጆች በጣም ደስ የሚለው ነገር ከመጀመሪያው እስከ መጨረሻው ሁሉን ነገር የሚያውቁት በተግባር ነው። በተግባር የማያዩት የማይነኩት የማይሰሩት ነገር የለም። አሁን እዚህ ጋር አሻዋ አለ። አሻዋ እንግዲህ እንሰፍራለን ወደዚህ ጋር በእግራችን ስንነካው በእግራችን ምን አይነት ስሜት እንዳለው እናያለን። ሌላ ጎበዝ ልጅ እየመጣ ነው። ና ቀደም እንግዲህ እዛ እንዳያችሁት ጎማ ሲነዳ ነበር። አሁን ደግሞ እኛ አሻዋ ስንጫወት አይቶ ወደኛ መጥቷል። ና ግባ እስኪ። ና እዚህ ጋር ሙላ። እዚህ ጋር ብዙ ነገር ይማራሉ። አንደኛ ልጆች አሻዋን ይነካሉ። ሁለተኛ ነገር መስፈርን፣ እቃዎችን፣ ቅርጾችን ይመለከታሉ። እዚህ ጋር እንግዲህ አራት ማዕዘን ያለው ቅርጽ አለ። እዚህ ጋር የኪዩብ ቅርጽ ያለው ነገር አለ። ወንፊት የሚመስል ነገር አለ። ስለዚህ ልጆች መለካትን፣ ቅርጾችን ያውቃሉ፣ ይነካሉ አይደል? እስኪ እንሙላ። ማን ነው በፍጥነት የሚሞላው? ቶሎ ቶሎ ሙሉ እስኪ። ልጆች በደስታ ልጆች ሳክተሙኑ ልጆች ዩቲዩብ ይስካራ ልጆች ዋታን በሉ ልጆች ከስር ጀምረን ከመጀመሪያው ጀምሮ ልጆች ስርዓት ካላስያዝናቸው በኋላ ላይ ተመልሶ ሸክሙ ለኛ ስለሚሆን ትምህርት ቤቶችም ኃላፊነት ቢኖርባቸውም ወላጆች ካላገዟቸው በትምህርት ቤት ብቻ ትምህርት ቤት የሆነ ነገር አስተምረው ቤት ካላገዝናቸው ተመልሰው ልጆቹ ስለሚበላሹ ስለሚችሉ
ትምህርት ቤት ያለውን ነገር ቤት ደግሞ ሲመለሱ መድገም ማገዝ አብሮ መስራት ያስፈልጋል። ካለበለዚያ ግን ባንድ እጅ ብቻ ማጨብጨብ እንደሚባል ይሆንብናል። እነዚህ ህፃናት ቀደም ብለን እንዳየናቸው ነገሮችን ሁሉ በተግባር ይማራሉ። ያያሉ፣ ይነካሉ፣ ያውቃሉ፣ መጻፍም ማንበብም ይማራሉ። አንደኛ ክፍል ሲገቡ ታዲያ የሚጠይቁ የሚመራመሩ መጻፍም ማንበብም የሚችሉ ልጆች ሆነው ይወጣሉ። ዛሬ ጉብኝት ነው። ደስ የሚል ጊዜ ሊያሳልፉ ጉዞ ጀምረዋል። ልጆች ልጆች! አሜን አሜን! እንዴት ናችሁ? ደህና ነኝ። እስኪ አጠገቤ አንድ ልጅ አለ። እሱ መጀመሪያ ጠይቀውና ከዛ ሁላችንም ደግሞ እንጠይቃለን። ዛሬ አንዲት ጓደኛችሁ እዚህ ትገኛለች አይደለ? ማን ነበረ ስሟ? ስሞን አታውቁትም እንዴ? ማነው ስሟ? ኢትዮጵ። በቃ እሷ ከመምጣቷ በፊት ግን በጣም ጎበዝ ጎበዝ ልጆች እንደሆኑ ጠይቂ ብላኛለች። ማነው ስም? ያስሚን። ያስሚን ማን? ያስሚን ኑር አህመድ አስፋ ከድ። ኧረ ጎበዝ ልጅ! ዛሬ በጠዋት ከእንቅልፍ ተነስተ የት ልትሄድ ነው? ኢትዮጵ። ኢትዮጵስ? ኢትዮጵስ እኛ ናት ማማ። ኢትዮጵስ? ኢትዮጵስ እኛ ናት ፓፓ። Ethiopia, Ethiopia señora na tu mama. Oh Ethiopia, Ethiopia señora na tu papa. Le joche nu. Ara le joche nu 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 nu. Wede Ethiopia ne wadatallo. Simish mannu? La e. Mannu simi? Isaac. Isaac. What's your name? My name is Shun. Shun, mannu simi? Amanta. Amanta, mannu simi? Salah. እስኪ ስማችሁን አንድ ላይ ጮክ ብላችሁን ጋሪ ስማችሁ ማን ነው? ጀማሬ። የትምህርት ቤታችሁ ስም ምንድነው? ሄሬ። አንተሰባዳቢ ሜሬኒ አልማሶለ አላላ አንተሰባዳቢ ሜሬኒ መዘመር ወጣለ። ማስደሰት ከቤቷ ተጉዛ መጣች ላንቺ ልደት። በአዲስ ፍቅር በአዲስ ቅኔ በአዲስ ዜማ ልናከብራት ችሩቀን በአዲስ ግርማ። ልጆች በደስታ በሳቅ ተሞሉ ከኢትዮጵስ ጋራ ጨዋታን በሉ። ኢትዮጵስ ኢትዮጵስ የጦቷ ጮራ እዚህ ድረስ መጣሽ ተረስ ልታወራ። ኢትዮጵስ ለልደት ኢትዮጵስ ኢትዮጵስ በጣም ወድሻል።